Thank you. Don't do that. I'm about to get a question. Who is that? You love me? What do you think? Tell me. I love many. ቦርጭሽን አይተሽል እንዶ አይሰቀጥጥም ወይ እንደዛ ማለት ስድብ አይደለም ወይ ለነ ኪም ካርዳሽያን ለነ አንጀሊና ጆሊ ለነ ጄሎ አይደለም ወይ ስድብ እንዴ አይነት ቦርጫም ፈርሳ ማሮጊት ያዙ ይልቀቁኝ ስልቲ ለንዲፊት ለዝሆን ላስቀያሚ ሴት ስጦታ አይሰጠማን ነው ማን ነው እስቲ ንገሩኝ ላስቀያሚ ሴት የተጋደለ ማን ነው ለቦርጭ አምሸረሪት ለሮቶ ዝሆኖች ተጣልተው ሰበሩት ድንበሩን ብሏል ቴዶ እሱም ክፉ ነው ይናገራል ትንቢተኛ ነው እንዲሆን ይማኛው ለነገሩ እኔ ጂጂን በመጀመሪያ ዝሆን ያለው ቴዲ እንጂ እኔ አይደለሁ እኔ አይደለሁ እኔ አይደለሁም ቴዶ ነው ዝሆን ያለው ጂጂ ዝሆንንና እኔ ጋር አምጥታችሁ ምናምን ነገር ዮኒ ማኛ ነው ያለው ምናምን እንዳትሉ ቴዲ አፍሯችሁ ምንድን ያደረገው ቴዲ አፍሮ ያ ሲዘፍን ምንድን ያደረገው ኢትዮጵያ ቆንጆ አለ ክርስቲያን ቆንጆ ያ ኢትዮጵያ ቆንጆ ሙስሊም ቆንጆ ኦሮሞ ቆንጆ ያ አማራ ቆንጆ ከዛ ተሻግሮ ሄዶ አስመራ ቆንጆ ያ አፋር ቆንጆ ምናምን ትርክስዬ ቆንጆ አሁንም ደገመው ከፈሱ አይተጣላች አሮጊት እኔ በህይወት አይቻላቅ change for yourself አንቺ ኢትዮጵያን ስለጠላሽ ሌላው የሚጥላ የሚባል ፕሪንሲፕል ይዘሽ ከመጣሽ ባናትሽ ተተካይ እካክ ነሽ ያ አጥረግርጌ ነው ምነግርሽ እኔ ሰው ምነግርሽ ምንድን ነው እውቀት ነፃ ነሽ አንብቢ እውቀት ይጠይቃል አንድ ነገር ስታረጊ ማንም ሰው ስለዛ ሰው ሪሰርች አርጊ እኔ ስለማረግ ነው ስለ አንድ ሰው ስናገር I want to make sure I talk about it right. በትክክለኛ መንገዱ ስለዛ ሰው ኢንፎርሜሽን ኖሮሽ ብታወሪ ደስ ይላል። ቴዶ ሚስቱ ብታያት ካንቺ በለጠ የኦሮሞ ዘር አለባት። ሚስቱ ባለቤቱ ካንቺ በለጠ የኦሮሞ ዘር አለባት። ግን እንዳንቺ ጥላቢስ አስቀያሚ አይደለች። ወርቅ የሆኑ የኦሮሞ ቺኮች አሉ። ቆሮቆ እንዳ ደስታ ፋንቺ በምንሽ ነው ከቴዲ ጋር የምትፎጋገሪው ፎከታ ማሮጊት ልብስ እንኳን ማትገዢ አቅም የለለሽ ሳልባጃ እንዴት ነው ልዩነት ማወቅ መቻል አለብን እኮ ይህ ነው አቅም እንወቅ እኮ ሳልባጃ ምና እንዴት ብቃት ያለው ጥበብ የጠራው ሰው እኩል ይጠራል ቴዶ ኢትዮጵያን ያስቀየመበት ጊዜ አለ የኢትዮጵያን ህዝብ ብሄር ተጣርቶ ተጣርቶ የሰደበበት ጊዜ አለ ቴዶ ኢትዮጵያዬ ብሎ የኦሮሞንም ህዝብ የአማራንም የትግራይንም የደቡብ የእያንዳንዱን ህዝብ ሰለሜ ሳይቀር የዘፈነ ወንድማችን ነው that's our brother that's our hero ቴዶ የፍቅር ሰው ፍቅር ይሻለናል ፍቅር ያሸንፋል ያለ ነው እንደ ማንዴላ ፍቅር ይሻላል ያለ ነው ይሄን ሰው እንግዲህ የምትወክሺ ሰው ምን በየልንገርሽ እንቀም አይ ኖ ልብስ አሜሪካን ሀገርም አውሮፓም ደስ የሚላችሁ ሄዳችሁ ለብሳችሁ ሁለት ቀን መመለስ ትችላላችሁ በ15 ቀንም በወርም መመለስ ይቻላል ስለዚህ ለካ ይቺ ጉደኝት ዊጌ ሸፍንልኛል ብላ
ከነ ታጎ አርጋ ፉን ፉን ስትል አበሻ ክፉ ነው ጋማ አይላትም ምክንያቱም ታጎ ተነቅሎ ቦታ ምናን ከሳተ መመለስ አይቻል ችግር ነው እንግዲህ ወኒ ማኛ ላይ መታውት ጌጣጌጦችም ሆነ ልብስም ሆነ ምናብን ነገር ያለ ነው በጣም ካሳቁኝ ነገሮች በቃ ስትቆላቱ ላለ ለካሾፍ እናረጋለን የተውሶ ይመለሳል ታጥቦ ተተኩሶ ይላል ያራዳ ልጆች አሮፓ ገብተሽ ለልብስ መግዣ አቅም ከሌለ ታንቀሙት ስለሙለው ያ ለናንተ እኔ ኪም ነኝ እኮ አልኳችሁ ኪም ካርካዳሽ ነኝ ለናንተ ለናንተ እኔ ቢያንሲ ነኝ ያ ቆንጆቹ ቢያናፉልን ደስታዬ ነው ሚኖ አ ጊቭ አም ክሬዲት ቆንጆቹ ወንዶች አስቸገሩኝ እንዲ አንጀሊና መስላለው ኪም ካርዳሽያን ጅኒ ቆለጥ ቢሉ ዩ ኖ ዋ ዩ ጉድ ዩ ኖ ዩ ካን ሴ ቦራቭ ዩ ዋ ቦርጭሽ ቦርጭሽን አይተሽ እንዶ አይሰቀጥጥም ወይ እንደዛ ማለት ስድብ አይደለም ወይ ለነ ኪም ካርዳሽያን ለና አንጀሊና ጆሊ ለነ ጄሎ አይደለም ወይ ስድብ እንዲ አይነት ቦርጫም ፈርሳ ማሮጊት ያዙ ይልቀቁኝ ስልቲ ለንዲፊት ለዝሆን ላስቀያሚ ሴት ስጦታ አይሰጠማን ነው ማን ነው እስቲ ንገሩኝ ላስቀያሚ ሴት የተጋደለ ማን ነው ለቦርጫም ሸረሪት ለሮቶ ታሚ ዋን ንገሩኝ እንድትነግሩኝ ነው እኔ የምፈልገው እናንተ I want you to tell me that shit ለቆንጆ ሴት አው ባልም ቢኖራ ትፋለታል አቦ እሱ ጭድ ነው ምናምን ብላ ነገር እኔ ተሻለ አረግልሻለሁ ብለ ተጀነጅናል is the truth ብቻዬን ያለሁት ማንም የለኝም ብቻዬን ነው የምኖረው ጥበሱኝ እየተባለ ቢለቀስ ግን የሚደርሰልም ዞን ስትሆን አስቀያሚ ስትሆን የሰው ባህሪ ሳይኖር especially የሰው ባህሪ ከሌላችሁ ሴቶች አማቤቴን የሚቀርባችሁ ቆንጆ ሆነ እንኳን በዱላም በምንም ታስተካክላታል ገና ስትቀርብ እንዲፊት ከሆነች ወደ ሐሳብ ውስጥ ላትገባም ገላግልሽ ነው የምትለው ያራዳ ልጅ ቆንክ እንዲፊት ከሆነች መጀመሪያም አትቀርብም ቆራጣሩ ጌት እሚደብረው አቅምሽን አለማወቅሽ ነው ስድቦችሽ ተራ ናቸው በጣም ትንጠራሪያለሽ ባስ ውስጥ እየተጋፋሽ ይሄድሽ ያዙ ይልቀቁኝ አይሰራም እንቺ ልብስ መግዣ የሌለሽ እከካሮ ጊት የቦርጫም ሸረሪት በት ምንሽ ማይታወቅ